بهر بهر سبوج هزبوج اندمنا كبر هلو لبهر اوي من النتاچن لأثيوبيا اوي النتاچن كفتن يوم بوتا مستد دمو يتبق بلاي قدم سيسا كاتلا تشوت سيبرزدان ساورك زودي زاري بتاكبرو يه بيروش بيرسابوش نازبوش باعلاي كاتر رغوت نغريتور سدنو تناستلن دمنا مشاكوهالو لساتونوال كايتيبا تلفزيون يه ساتو زينان هو تامل كتشاكين زاري نغري يه بير بيرسابوش نازبوش باعل تاكبروال ابزاني وچوزيناو تشاكين بزيو رساكو دلاتا كوري هنالو عبراتشون كويو مسارا قبوتوني تقرأ ميسر عبي يحمد إثيوبيا بغربيت حقر يالو قجت بسلام دي قواج اميد درغون ترات بسرون دمت لقف غرسوم تقرأ ميسرو ينقلسوت بسودان قدالي بتكاهدو عربان دنياو يإيقاد ليو يمروش كوباية لينو إثيوبيا بإيقاد اميد درغون يسلامنا يمرقاقاتي لات بنقات ومدقف لين موئي تواتا وقال تقرأ ميسرنا يالو كان برنو تسات فواجونا تناكو زاري مام شاونو دادي سوا تمال سوال President Taluk Zawde, Yahagari to Huggle Hulum Kultafes Amin Dion Asasabo. Asasamantanyao, Yeberoch, Bersaboch Naz Boch Baal, Besumari Jiga Katamata Cabral, Walitam. ዛነትና ኩልነት ለሀገራዊ አንድነት በሚል መሪ ሐሳብ 18ኛው የብሔር ብሔረሰቦች ቀን በዓል በጅግጅጋ ተከብሯል። በዓሉ የኢትዮጵያውያን ዛነት ጸጋ ጎልቶ የሚገለጽበት በመሆኑ ሀገራዊ አንድነትን ይበልጥ ለማጠናከር እድል እንደሚፈጥርም ነው የተገለጸው። የፌዴራል ፕሬዝዳንት ሳህለወርቅ ዘውዴም ሁሉም ኢትዮጵያዊ በመተባበር አንዱ የሌላውን ችግር በመፍታት አንድነታችንን ይበልጥ ማስጠበቅ ይጠበቅብናል ብለዋል። የኢትዮጵያ ትልቅነት በየትኛው ማቅጣጫና መልክ ብናየው ከህዝቦቿ ትልቅነት የሚነጣጠል አይደለም። የነርሱ ታሪክ፣ የነርሱ ጀብዱ፣ ባህሎች ወዘተ ድምር ውጤት ነችና በዓለም ደረጃ የተደነቁ ብሎም ለዓለም የተበረከቱ ድንቅ ቅርሶችን ያፈራች አገር ነች። የሚደነቁ መለያችን የሰጡንና ያቆዩልን ናቸው። አገር ስትጠቃ ወራሪ ሲፈታተናት ሆብሎ በመነሳት ዳር ድንበር ያስከበሩልን ዛሬ አንገታችንን ከፍ እንድናደርግ ብሎም እንድንኮራ ያደረጉልን የኢትዮጵያ ህዝቦች ናቸው። አገራችንን ታላቅ ያደረጓት ህዝቦቿ ናቸው። እኛ ማቆየት ብቻ ሳይሆን ኃላፊነት የሚሰማን ወራሾች መሆናችንን ማሳየት ኃላፊነት ብቻ ሳይሆን ግዴታ ነው። የኢትዮጵያ ህዝቦች ባገሪቱ ህጎች እኩል የመመረጥ መብት መረጋገጥ እንዳለበትም ፕሬዝዳንቱ አገልጸዋል። ኢትዮጵያ ለሁላችንም የምትበቃ አገር ነች። ከሁላችንም በላይ ነች። ኢትዮጵያ የርሶ ያንቺ ያንተ የኔም የጋራ አገር ነች። ብሔር ብሔረሰቦች ህዝቦች እንደምናከብር ሁሉ ለብሔራዊ ማንነታችን ለኢትዮጵያዊነታችን ከፍተኛውን ቦታ መስጠት ደግሞ ይጠበቅብናል። የፌዴሬሽን ምክር ቤት አፈጉባኤ ያገኙት ተሻገር በበኩላቸው ባሉ ለሀገሪቱ ሁለንተናዊ እድገት አስተዋጽኦ ያበረከተ ይገኛል ብለዋል። ከሀገራዊ ለውጡ በኋላ የህዝባችንን የማንነት ያስተዳደር ወሰን የፍታዊነትና የመሰረተ ልማት ጥያቄዎችን ለመፍታት ጥረት አድርገናል። ተጨባጭ ለውጥም አምጥተናል። ቀሪ ያደሩ ጥያቄዎች በንግግርና በውይይት ህገ መንግስታዊ ስርዓቱን ጠብቆ ለመፍታት እየሰራን እንገኛለን። ብዛነትና ኩልነት በማክበር በማስከበር ሀገራዊ አንድነታችንን ለማጽናት የኢትዮጵያ ብሔሮች ብሔሮችና ህዝቦች የየራሳቸውን ድርሻ ሊወጡ እንደሚገባ በዚያ አጋጣሚ መልእክቴን ለማስተላለፍ እወዳለሁ።
የሶማሌ ክልል ርዕሰ መስተዳድር ሙስጠፊ መሐመድ 18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል እየተከበረ ያለው የክልሉ ህዝቦች ሰላምና የልማት ተጠቃሚነት በተረጋጋበት ወቅት መሆኑን ገልጸዋል። 18ኛው የብሔር ብሔረሰቦችና ህዝቦች ቀን በዓል በክልላችን ለሁለተኛ ጊዜ በሚከበርበት በዚህ ወቅት የህዝባችን የዘመናት ጥያቄ የሆነው አስተማማኝ ሰላም ከመስፈኑን ባሻገር የክልሉ የቀድሞ ግጭታ የቀየሩና የህብረተሰቡን ሁለንተናዊ ተጠቃሚነት ያረጋገጡ ዘርፈ ብዙ ስኬቶችን ባስመዘገብነት ጊዜ የሚከበር በመሆኑ የዘንድሮውን በዓል በብዙ መልኩ የተለየ ያደርገዋል። የሶማሌ ክልል ከዚህ በፊት 8ኛውን የብሔር ብሔረሰቦችና ህዝቦች ቀን በዓል ማክበሩ ይታወሳል። በተጨማሪም እንግዲህ በጅጅጋ ዛሬ በተከበረው የብሔር ብሔረሰቦችና ህዝቦች በዓል በተመለከተ ደግሞ ባልደረባችን ማለት ታደሰ ተጨማሪ መረጃ አድርሳናለች። 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል በሶማሌ ክልል መዲና ጅጅጋ እጅግ በደመቀ ሁኔታ ተከብሯል። ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ሐሳብ የተከበረው የዘንድሮ የብሔር ብሔረሰቦችና ህዝቦች በዓል ኢትዮጵያዊነት ጎልቶ የታየበት እንደሆነ ለመመልከት ችለናል። ዛሬ የክብር እንግዳ ሆነው የተገኙት የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያውያን አንድነታቸውን ለማጠናከር አሁን ያሉባቸውን ችግሮች ለመፍታት በጋራ መስራት እንደሚገባቸው አስገንዝበዋል። በተለይ ደግሞ እንደ ዛሬው ያሉ ቀናት ኢትዮጵያውያን እርስ በርስ ለመተዋወቅ እንዲሁ ደግሞ አንዳቸው ያንዳቸውን ባህል አንዳቸው ያንዳቸው እውቀት ለመቀበል እድል የሚያገኙበት በመሆኑ እንዲህ አይነት አጋጣሚዎችን መውሰድ እንደሚያስፈልግም አንስተዋል። ዘንድሮ 18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል የተከበረባት ጅግጅጋ ከተማ ሁሉም ኢትዮጵያውያን ከተለያዩ የኢትዮጵያ አካባቢዎች የመጡ ከተለያዩ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የመጡ ተሳታፊዎች በበዓሉ ላይ የተካፈሉበት ሲሆን ባህላቸውን ወጋቸውን ሁኔታዎቻቸውን ሁሉ ለመመልከት ያሳዩበት ነበር። በተለይ ደግሞ የዘንድሮ በዓል ከሌሎች ጊዜያት ሁሉ ለየት የሚለው 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል የማስተናገድ እድል ያገኘችው ጅግጅጋ ዘንድሮ በዓሉን ስታስተናግድ ለሁለተኛ ጊዜ ነው። 8ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል እዚህ ጅግጅጋ ላይ መከበሩ ይታወሳል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፊ መሐመድ ክልሉ ይሄንን እድል ድጋሚ ማግኘቱ በተለይ ደግሞ መሰረተ ልማቶችንና ሌሎች ኢንቨስትመንት አማራጮችን ቱሪዝምንም ለማሳደግ ከፍተኛ እድል እንደፈጠረለት ተናግሯል። የመጀመሪያው ክልሉ ያስተናገደው እድል ያገኘበት የ8ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል በወቅቱ ከነበረው አሰራር አኳያ የክልሉ ህዝብ በሚፈልገው መጠን ባህሉን ሊያከብር ያልቻለበት እንደሆነም አንስተዋል። ዘንድሮ ግን በተለየ መልኩ እጅግ ባማረና በደመቀ ሁኔታ በተሻለ ሁኔታ ውስጥ ሆነን እያከበርን ነው ብለዋል። ዘንድሮ እዚህ ጅግጅጋ ላይ የተከበረው 18ኛው የብሔር ብሔረሰቦችና ህዝቦች በዓል ኢትዮጵያውያን እርስ በርስ የመተዋወቅ እድል ያገኙበት እንዲሁ ደግሞ ኢትዮጵያዊነት የሚለው ስሜት አንድነት የሚለው ስሜት ጎልቶ የታየበት እንደሆነ ለመገንዘብ ችለናል። ከተለያዩ አካባቢዎች የመጡ ኢትዮጵያውያን እርስ በርስ ባህሎቻቸውን ለመለዋወጥ የሚያደርጉት ጥረት እጅግ በጣም አስገራሚ ነበረ። በሌላ በኩል ባለፈው ዓመት በሲዳማ ክልል እየተዘዋወረ ለህዳሴው ግድብ ማስፈጸሚያ ገንዘብ ሲሰበሰብበት የቆየው የህዳሴ ግድቡ ዋጃ ከሲዳማ ክልል ለሶማሌ ክልል ተላልፎ ተሰጥቷል። የሲዳማ ክልል ባለፈው አንድ ዓመት ውስጥ 108 ሚሊዮን ብር ከክልሉ ህዝብ በዚህ ዋንጫ አማካኝነት ማሰባሰብ መቻሉም ተገልጿል። ዘንድሮ ደግሞ 2016 ላይ በሶማሌ ክልል ተዘዋውሮ የሚያሰባስበው ገንዘብ እንዲሁ ለህዳሴ ግድብ መጠናቀቅ የራሱን ድርሻ ይወጣል ተብሎ ይታሰባል። ክልሉ የ19ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል አዘጋጅም ታውቋል። በቀጣዩ ዓመት ይህንን በዓል የሚያስተናግደው አዲሱ የደቡብ ኢትዮጵያ ክልል እንደሆነ ተነግሯል። ቀጣይ አስተናጋጅ ከተማ የሆነችው የአርባ ምንጭ ከተማ እንደምትሆንም ነው የተነገረው። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ከሶማሌ ክልል ርዕሰ መስተዳድር የአዘጋጅነቱን የሰንደቅ ዓላማ ርክክብም አድርገዋል። በዓሉ በዚህ መልኩ ተከብሮ ተጠናቋል። በተጨማሪም እንግዲህ በዓሉ አጠቃላይ ድባብ ምን እንደሚመስል ደግሞ ከተከታዩ ተንቀሳቃሽ ምስል እንከታተል። ብሔር ብሔረሰቦች ብሔረሰቦች
ካፍታ ቆይታ በኋላ ደግሞ የብሔር ብሔረሰቦች አልባሳትና ባህላዊ ጨዋታዎችን በማህበረሰብ ስር ገጾች ስለሚያስተዋውቅ ወጣት እንነግራለን። አስራስምንተኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል አለፉት 4 ቀናት በተለያዩ ስያሜዎች ሲከበር ሰንብቷል። ዛሬ በአምስተኛው ቀን ዳር 29 ቀን የኢትዮጵያ ቀን በሚል ስያሜ በሶማሌ ክልል ጅጅጋ ከተማ በደማቅ ስነ ስርዓት እየተከበረም ይገኛል። ዛሬ ተከብሯል። ሪፖርተራችን ሰይፉ ገብረጻድቅ በበዓሉ ላይ ከተለያዩ የሀገሪቱ አካባቢዎች ተደሙ የህብረተሰብ ክፍሎችን አስመልክቶ አነጋግሯቸዋል። ሲነሱ ማስተያየት ተካተሙ ማለት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በጣም ትልቅ በዓል ነው። በርካታ ብሔር ብሔረሰቦች ያሉባት፣ በርካታ ቀለማት ያሉባት፣ ይሄ በአንድ መድረክ የተንጸባረቀና ውበት የሆነበት ልዩነት በውበት ሆኖ የቀረበበት መድረክ ነው። ልማዳቸውን፣ ቋንቋቸውን፣ ባህላቸውን፣ ማንነታቸውን በአንድ ላይ ሆኖ በአንድ መድረክ ሆኖ ኢትዮጵያኑ በአንድ መድረክ በአንድ ቦታ ላይ ያንጸባረቁበት ስለሆነ የብሔር ብሔረሰቦች ቀን ማለት በጣም ለሀገራችንም ለእኛም በጣም ትልቅ በዓል ነው። እንኳን አደረሳችሁ ለ18ኛ ብሔር ብሔረሰብ። በጣም ደስተኛ ሆነን ያለነው ብሔር ብሔረሰብ መቼም ሲገናኙ ከእርስ በርስ ጸባይ፣ ፍቅር፣ አንድነት ተቀብለን ነው የምንሄደው። ከመጣን በጣም ደስተኛ ነን። ጅጅጋ አይቻላቅም፣ ግን ለብሔር ብሔረሰብ በዓል አየሁት፣ ደስተኛ ነኝ። ያለው ፍቅር በጣም ደስ ብሎኛል። ተቀራርበናል፣ ባህላችን መለዋወጥ ችለናል፣ አንድነታችን ለማጠንከር በጣም ተግባብተናል፣ ተቀራርበናል ብዬ ነው የማስበው። እሱ ነገር እንድላይ ያደርገዋል። በጅጅጋ ላይ ያየሁት ነገር ቢኖር ለሰው ያላቸው ክብርና ለሰው ያላቸው ፍቅር በጣም የተለየ ሆኖ ተገኝቷል ማለት ነው። ከሌሎች ብሔር ብሔረሰቦች ጋር በርካታ የልምድ ልውውጥ ያደረግንበት ነው። ባህሎቻችን ያስተዋወቅንበት ነው። አብሮነትን፣ አብሮ መኖር አንድነታችንን፣ በብዛነታችንን ሁሉ ያሳየንበት ነው። ብሔር ብሔረሰቦ በርካታ ብሔር ብሔረሰቦች አሉና እኛም የራሳችን ብሔር ባህል እሴቶቻችንና ቋንቋችንን የባህላዊ ጭፈራዎችን ጭምር ያሳየንበት እድል ያገኘንበት ብዬ ነው ማስበው። በአጼ ኃይለ ሥላሴ ዘመን ለመጀመሪያ ጊዜ ኢትዮጵያ ህገ መንግስት የተገበረች ሲሆን 4ኛውን ህገ መንግስት ደግሞ በ1987 ዓመተ ምህረት ወደ ስራ አስገብታለች። ኢትዮጵያ አሁን በስራ ላይ ያለውን ህገ መንግስት ጨምሮ 4 ህገ መንግስት ተግብራለች። የኢትዮጵያ ህገ መንግስት የእስከዛሬ ጉዞ ምን ይመስላል? መቅላይ ደረጀ እንደሚከተሉት አስቃኝናለች። ህገ መንግስት የአንድ ሀገር የበላይ ህግ ነው። በአንድ ሀገር ስለሚኖር የፖለቲካ ስርዓት፣ የስልጣን ባለቤትነት፣ የመንግስት አወቃቀር፣ የስልጣን ክፍፍልና አሰራር እንዲሁም የዜጎችን መብቶች፣ ነጻነቶችና በመንግስትና በዜጎች መካከል ያለውን ግንኙነት የሚደነግግ የህግ ሰነድ ነው። የመጀመሪያውን ህገ መንግስት ስለተወዳጁ ህዝባችን አዲስ አይነት ህገ መንግስት መተዳደር ጀምሯል። ዴሞክራሲያዊ ህገ መንግስት ማርቀቅና ማጽደቅ እንደሆነ ይታወቃል። ኢትዮጵያ አሁን በስራ ላይ ያለውን ጨምሮ 4 የህገ መንግስቶችን ተግብራለች። ዘርዘር አድርገን እንመልከት። በሀገራችን ኢትዮጵያ የህገ መንግስት ታሪክ ያሁኑ የኢፌድሪ ህገ መንግስት 4ኛ ህገ መንግስት ሲሆን የመጀመሪያው በ1923 ዓ.ም ተብረት በአጼ ኃይለ ሥላሴ ዘመን የተደነገገ ነበር። ከ1923 በፊት በኢትዮጵያ የነበሩ መንግስታት በውል የሚታወቅ ህገ መንግስት አልነበራቸውም። ከ1464 እስከ 1468 በንጉስ አጼ አምደ ጽዮን ዘመን ፍትሐ ነገስት የሚባለውን መንፈሳዊ ህግ በህገ መንግስት አምሳል በስራ ላይ እንዲውል ተደርጎ ነበር። ወደ 1923 እንመለስ። ቀዳማዊ አጼ ኃይለ ሥላሴ በይፋ ንጉስ ተብለው ዘውድ መድፋታቸውን ተከትሎ የመጀመሪያው የንግስና ዘመናቸው ላይ በስራ ላይ እንዲውል ተደረገ። በ1923 ዓመተ ምህረት የመጀመሪያውን ህገ መንግስት ስለተወዳጁ ህዝባችን ስንሰጥ ይህን አላማ ከግቡ ለማድረስ አስበን ህገ መንግስቱ የዜጎች ይሁንታ ሳያስፈልገው በንጉሱ መልካም ፈቃድ እንደወጣ ይነገራል።
በዛው በንጉሱ የስልጣን ዘመን 1948 ዓመተ ምህረት ህገ መንግስቱ ተከለሰ። ሙሉ ለሙሉ መቀየር ሳይሆን የተወሰኑ ማሻሻያዎችን በማድረግ ወደ ስራ ገባ። ይህ ህገ መንግስትም የኢትዮጵያ ሁለተኛው ህገ መንግስት ሆኖ አገልግሏል። በኢትዮጵያ ታሪክ ሶስተኛውና አጭር ጊዜ ያለው ህገ መንግስት ደግሞ በ1979 ዓመተ ምህረት የጸደቀው የደርግ ዘመን ህገ መንግስት ነው። የኢትዮጵያ ህዝብ በከተተኛ ተሳትፎ ባዘጋጀው ራሱ ባጸደቀውና በመረጣቸው እንደራሴዎቹ አማካኝነት ሙሉ ህጋዊ ኃይል ባገኘው አዲስ አይነት ህገ መንግስት መተዳደር ጀምሯል። ከህገ መንግስቱ ድንጋጌ በኋላ ብዙም ሳይቆይ በ1983 ዓመተ ምህረት ደርግ በትረ ስልጣኑን ሲቀማ ህገ መንግስቱም 4 አመታትን ብቻ በስራ ላይ ውሎ ባጭር ተቀጨ። ይሄ ዛሬው ቀን ሁሉም በፊት የሚያስታውሰን ነገር ቢኖር የኢትዮጵያ ሰፊ ህዝቦች ለረጅም አመታት የተነፈቁትን መብታቸውና ነጻነታቸውን ለማግኘት ሳይሳልሱ ያካሄዱት መራራ ተጋድሎን ነው። አሁንም በስራ ላይ ያለውና በሀገራችን አራተኛ ህገ መንግስት በ1987 ዓመተ ምህረት ወደ ትግበራ የገባው ነው። ህገ መንግስቱ ከ1983 ማለትም ደርግ ወድቆ ኢሃዲክስ የስልጣን መንበሩን ከጨበጠበት ዘመን ጀምሮ እስካሁን በስራ ላይ አለ። ይህንን አብይ ተግባር ከመፈጸም አኳያ ልዩ ኃላፊነት የተሰጠው ኮሚሽን ስራውን የጀመረበት ቀን በመሆኑ ልዩና ታሪካዊ ቀን ነው ማለት ይቻላል። ህገ መንግስቱም ህዳር 29 ቀን 1987 በህገ መንግስት ጉባኤ ጸደቀ። ነሐሴ 15 በነጋሪት ጋዜጣ ታውጆ በስራ ላይ ዋለ። ይህ ህገ መንግስት በአዋጅ ቁጥር 1 ህዝባር 1987 ሲደነገግ በፊርማቸው ያጸደቁት የወቅቱ ፕሬዝዳንት ዶክተር ነጋሶ ጊዳዳ ነበሩ። በዛው አመት በ1987 ዓመተ ምህረት የመጀመሪያው ምርጫ ተካሂዶ ኢትዮጵያ ከፕሬዝዳንታዊ ስርዓት ወጣ ወደ ፓርላሜንታዊ ስርዓት የምትመራ ሀገር ሆነች። አቶ መለስ ዜናዊም የመጀመሪያው ጠቅላይ ሚኒስትር ሆነው ተመረጡ። የኢፌድሪ ህገ መንግስት 11 ምዕራፎችና 106 አንቀጾች ያሉት ነው። ይህ ህገ መንግስት የሀገሪቱ የበላይ ህግና ሰነድ ሆኖ ስራ ላይ ከዋለ 3 አስርት አመታት ሊሆነው ነው። ታዲያ በህገ መንግስቱ ዙሪያ የተለያዩ የህብረተሰብ ክፍሎች በርካታ ጥያቄዎችን ያነሳሉ። ህገ መንግስቱ ሲጸድቅ ውክልና አልነበረንም። ይህን ያህል አመት የቆየው ህገ መንግስቱ ማሻሻያ ወይም ደግሞ ለውጥ አልተደረገበትም የሚሉት ከጥያቄዎቹ መካከል ይገኙበታል። ለመሆኑ ኢትዮጵያ አዲስ ህገ መንግስት አለያም ማሻሻያ ያስፈልጋት ይሆን? አሁን ደግሞ የብሔር ብሔረሰቦች አልባሳትና ባህላዊ ጨዋታዎችን በማህበራዊ ትስስር ገጾች ስለሚያስተዋውቁ ወጣቶችን እንገራችሁ። በዋሳ ዩኒቨርሲቲ የሜዲካል ላብራቶሪ 3ኛ አመት ተማሪ የሆነ ወጣት ሙሉጌታ አይተን የተለያዩ ብሔር ብሔረሰቦች አልባሳትና ሙዚቃዎቻቸውን በቲክቶክ ማህበራዊ ትስስር ገጽ አስተዋውቃል። የወጣቱ ተግባር በአሁኑ ጊዜ ከ58000 በላይ ተከታዮች እንደሆኑ ታድርጓል። ወጣት ሙሉጌታ በብዛህነት ያጌጠች ጠንካራ ሀገር ለመገንባት በየብሔረሰቡ ያሉ ለአብሮነትና ለአንድነት መሰረት የሆኑ ሀብቶችን ትርጉም ባለው መንገድ መጠቀም እንደሚገባ ይገልጻል። ሚካኤል ገዙ አነጋግሮታ ሲከራስ እንደበተካስ እንደማለስ። ሙሉጌታ ይተነባላለሁ። የዋሳ ዩኒቨርሲቲ ሪፈራል ካምፓስ የጤና ሳይንስ ተማሪ ነኝ። የምሰራቸው ቪዲዮዎች በሙዚቃ ነው የምሰራው። ሙዚቃው ደግሞ የኢትዮጵያ ካልቸራል የሆኑ ሙዚክ ናቸው። ሁሉንም ብሔረሰብ በአንዳንድ ሙዚቃዎች አሉ ዳንሳቸው ትንሽ የሚያስቸግር፣ እነሱን ትን እያረኩኝ ነው የምሰራው እና ሁሉንም ብሔር ባማከለ ነው እንትን እያልኩ ያለሁት እየሰራ ያለሁት። የምሰራውም ልክ የባህል ልብስ ነው የለበስኩት።
ይሄ ባል ልብስ ደግሞ የሲዳማ ባል ልብስ ነው። ቆሎ ይባላል አጠራሩን ካልተሳሳት እና አሁን የተለያዩ የባህል ልብሶችን እየቀያየርኩ ነው እየሰራ ያለሁት። ይህ እንግዲህ ያስተላልፋል ብዬ ያሰብኩት ማለት አሁን ኢትዮጵያ ውስጥ በጣም ብዙ ብሔረሰብ ነው ያለው እና አሁን አንዱ የአንዱን ለምሳሌ የአንዱን ብሔር ቋንቋ ሙዚቃውን የማያውቀው ሰው ለምሳሌ አለ። እኔ አሁን ለምሳሌ የሆነ እንትን ላይ ስሙን አላውቀውም ማለት ብዝሃ ህብረ ብሔራዊ እንደሆነ ነው እንጂ የማውቀው ስፔሲፊክ የሆነ እንትን አላውቀውም ነበርና ኮሜንት ላይ በዚህ ሙዚቃ ስራልን እያሉ ሲጽፉልኝ ማለት ነው ኮሜንት ላይ ልክ በዛ እንትን እያልኩ ሙዚቃውን በዛ ሰርች አድርጌ በማግኘት እኔም እንዳውቅ አድርጎኛል። ሰዎችንም ልክ የተለያዩ ሙዚቃዎችን ስሰራ ልክ አንድነትን ነው የሚገልጸው ማለት የሆነ ቦታ ላይ ሂጄ በአንድ ልብስ ሙሉ ብሔረሰብ ነው የሚገልጸው እስካሁን ማለት ነው። ያ ማለት ደግሞ ልክ አንድ ብዝሃ እንደሚሉ አድርጌ እንግዲህ አስቤ እየተንቀሳቀስኩ ያለሁት ብዝሃነታችን አንድነታችን ፍቅራችን መዋደዳችን ያው እንግዲህ ኢትዮጵያዊነታችንን ነው የሚገልጽልንና ለሁሉም ኢትዮጵያ ብሔር ብሔረሰቦችና ህዝቦች እንኳን ለብሔር ብሔረሰቦች በዓል በሰላም አደረሳችሁ ማለት እፈልጋለሁ። አይቼም አልጠግባት አይኔ ሁሌም አይረሳት ያቺን ያፋር ቆንጆ ወዴት ባገኘኋት ያፋሯ ቆንጆ ያፋሯ ወጣት ያፋሯ የዛሬ 10 ዓመት ገና በቂ አማራጭ ባልተመቻቸበት በዚያ ጊዜ የተመኙ ያላገኙትን የፈለጉ ያጡትን ለህይወቱ ገዛ ለነፍሱም እፎይታ የሚሰጠውን ከወለድ ነጻ የባንክ አገልግሎት በሀገራችን አስተዋወቀን። የሸሪያን መርሆች መሰረት ባደረጉና በተመቻቹ የፋይናንሲንግ አማራጮች ችግሮን ፈተው ስራውን የሚያቀላጥፉበትን እድል እንዲሁም ፍላጎቶን ያማከሉ የቁጠባና የዲጂታል ባንኪንግ አገልግሎቶችን እያቀረብን ከርሶ ጋር 10 ዓመታትን አብረን ተጉዘናል። ስኬታማ ምዕራፍ ብሩህ ተስፋ ሲቢኢኖር የተሟላ ከወለድ ነጻ የባንክ አገልግሎት ያሳለፍናቸውን 10 የስኬት አመታት ተመርኩዘን እልፍ የከፍታ አመታትን በወዳጅነት እንዘልቃለን እና መሰግናለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ነን። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበረከቶች ይስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 አመታትን ይዘልቅ። አሁንም ባጥነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ። ይህ የኢትዮጵያ ቴሌቪዥን ነው። ዜናዎቻችን እንደቀጠሉ ናቸው። የኦሮሚያ ባንክ በ2015 በጀት አመት ከታክስ በፊት 2 ቢሊዮን ብር ትርፍ ማግኘቱን አስታወቀ። የባንኩ አጠቃላይ ሀብትም 66 ቢሊዮን ብር ደርሷል። ቅድስ ማሞ። ኦሮሚያ ባንክ ከተመሰረተ 15 አመታትን አስቆጥሯል። ባንኩ 14ኛ አመታዊ መደበኛና 5ኛ አስቸኳይ ጠቅላላ ጉባኤውን ሲያካሂድ የባንኩ የዳይሬክተሮች ቦርድ ሰብሳቢ ዶክተር አሰፋ ሰሜን እንዳሉት ባንኩ በተጠናቀቀው የ2015 በጀት አመት ከታክስ በፊት 2 ቢሊዮን ብር ትርፍ ማግኘት ችሏል። ባንካችን ከተያዘው አመታዊ የገቢ
እቅድ 4% በመብለጥ የብር 8.3 ቢሊዮን ታርካይ ገቢ ለማግኘት የቻለ ሲሆን በአመቱ 2 ቢሊዮን ብር አጠቃላይ ትርፍ ማስመዝገብ ችሏል። ይህም ከቀዳሚው አመት ተመሳሳይ ወቅት ትርፍ ጋር ሲነጻጸር 63% እድገት ያስመዘገበ ሲሆን እድገቱም በባንካችን ታሪክ ከፍተኛ ነው። ኦሮሚያ ባንክ አጠቃላይ የሀብት መጠኑ 66 ቢሊዮን ብር መድረሱንም ነው የቦርድ ሰብሳቢ የገለጹት። ባንካችን አጠቃላይ ሀብት በበጀት አመቱ መጨረሻ ጁን 30 2023 ማለት ነው ብር 66 ቢሊዮን የደረሰ ሲሆን ካለፈው አመት 27% እድገት አስመዝግቧል። የባንካችን አጠቃላይ ካፒታል ብር 9.1 ቢሊዮን ሲሆን የተከፈለ ካፒታል ደግሞ ብር 5.4 ቢሊዮን ደርሷል። ይህም ካለፈው አመት ጋር ሲነጻጸር የ23% እድገት አስመዝግቧል። ኦሮሚያ ባንክ 4.3 ሚሊዮን ደንበኞች ሲኖሩት 2.5 ሚሊዮን የሚሆኑት የዲጂታል ባንክ ተጠቃሚ ናቸው። ባንኩ 503 ቅርንጫፎችን በመክፈት ተደራሽነቱን እያሰፋ ሲሆን ተቀማጩም 54.3 ቢሊዮን ብር ደርሷል ተብሏል። በጉባኤው የዳይሬክተሮች ቦርድ ምርጫ ተካሂዷል። በድፍረት አይደረስብኝም በማለት ከህጋዊ ተጫርቶች ጋር በሐሰተኛ ሰነድ አብሯቸው ተጫርቷል። የኢትዮጵያ መድን ድርጅት ካጫታቸው ተሽከርካሪዎች አንዷን የቤት መኪና በሐሰተኛ ሰነድ ይዞ ተሰውሯል። እንዴት ዘረፈ? የጨረታው ሂደት ምን ይመስል ነበር? በሐሰተኛ የጨረታ ሰነድ የተሰወረችው ተሽከርካሪ ዕጣ ፈንታዋ ምን ሆነና ወንጀለኛው ላይ የታለፈው ቅጣት በተመለከተ ጥላሁን ካሳ በቀጣው ዘገባው ይነግራል። ወንጀለኛው በአምላክ ይሁን አበጀ እድሜው 28 ስራው የግል ነዋሪነቱ በአማራ ክልል ባህር ዳር ከተማ ቀበሌ 14 ነው። ወንጀለኛውን ለማረሚያ ያደረገው ጥፋት ከጨረታ ጋር የተያያዘ ነው። ህጋዊ ጨረታን ህገወጥ መልክ በመስጠት የተፈጸመ የኢትዮጵያ መድን ድርጅት መስከረም 12 2015 ሙሉ የመድን ክፍያ ፈጽሞባቸው የተረከባቸውን ተሽከርካሪዎች በጨረታ ለመሸጥ በአዲስ ዘመን ጋዜጣ ማስታወቂያ ያወጣል ነው የሚለን የፍትህ ሚኒስቴር ጸረ ሙስና ዳይሬክቶሬት አቃቢ ክስ። በዚህ ጥሪ መሰረት ብዙዎች ለጨረታ ማስከበሪያ የሚሆን ሲፒአስ ይዛሉ። ወንጀለኛው በአምላክ ይሁን አበጀ በልቡ የሸመቀውን ክፉ ሐሳብ እንደያዘ መስከረም 30 2015 ሁለት ሲፒዎችን ያዘጋጃል። ነጻነት መስፍን በተባለ ግለሰብ ትእዛዝ የተሰራ እንዲሁም ሌላኛው ቮይድ ወይም የተወገደ ሲፒዮ ሆኖ ሳለ በራሱ ስምና ትእዛዝ ከዳሸን ባንክ የተሰራ በማስመሰል በድምሩ 200 ሺህ ብር ሐሰተኛ በሆነ መንገድ በራሱ ስም የተዘጋጀ የጨረታ ማስከበሪያ ሲፒዎች አቀረበ ነው የሚለን ክሱ። በዚህ በተጨበረበረ ሰነድ በጨረታው የተወዳደረ በመሆኑ እንዲሁም ጨረታ ተወዳድሮ ንብረትነቱ የኢትዮጵያ መድን ድርጅት የሆነ ኮድ 2B87869 አዲስ አበባ የሆነ ተሽከርካሪ ቫትን ጨምሮ 3 ሚሊዮን 555 ሺህ ብር አሸናፊ መሆኑ ይገለጽለታል። ሊብነት መንገዱ አልጋ ባልጋ የሆነለት ወንጀለኛው በአምላክ ይሁን አበጀ አሸናፊ የሆነበትን ገንዘብ በኢትዮጵያ መድን ድርጅት የኢትዮጵያ ንግድ ባንክ ገቢ አድርጎ ተሽከርካሪዋን መረከብ ሲገባው ይህንን ወደ ጎን ተወነ የሚለን የአቃቢ ክስ። የተጠቀሰውን ገንዘብ ወደ ድርጅቱ የኢትዮጵያ ንግድ ባንክ አካውንት ገቢ ሳያደርግ በሐሰተኛ መንገድ የተዘጋጀ የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ የገቢ ደረሰኝ በማቅረብ ተሽከርካሪዋን ተረከበ ይለናል ክሱም። በዚህም በፈጸመው ሐሰተኛ መንግስታዊና ህዝባዊ ድርጅት ሰነድ መገልገል ከባድ የሙስና ወንጀል ተከሷል። አይደረስብኝም ብሎ በስውር የፈጸመው በርሱ ዘንድ ረቂቅ በተባለ መንገድ የተከናወነ ጥፋት በፖሊስ ጥብቅ ክትትልና ምርመራ በፍትህ ሚኒስቴር የጸረ ሙስና ዳይሬክቶሬት አቃቤ ህግ ድጋፍ ጥፋቱ ለአደባባይ በቅቶ የፌዴራሉ ከፍተኛ ፍርድ ቤት 5ኛ የሙስና ወንጀል ችሎት መዝገቡ እንዲመረምር ሆኗል። ግራ ቀኙ ሲመረምር የቆየው ችሎቱ ሰሞኑን በወንጀለኛው ላይ ያስተላለፈውን ቅጣት ተከትሎ በአራት ዓመት ከአምስት ወር ጽኑ እስራትና 85 ሺህ ብር የገንዘብ መቀጮ ያስተምረዋል በማለት ወስኗል። በወንጀለኛው የተሰወረችው ተሽከርካሪ የተዘረፈው የመድን ድርጅት እንዲረከባት ሆኗል። በፍርድ ቤት ትእዛዝ የማጭበርበር ውጤቱ ይሆናል። ይሆንልኛል ያለው ሳይሆን ያልጠበቀው ማረሚያ ተቀብሎታል። የውጭ ዜና። ዚምባብዌና ቦትስዋና ከቪዛ ነጻ ጉዞ ለማድረግ መስማማታቸውን ገለጹ። ዚምባብዌና ቦትስዋና የጋራ ስምምነት ላይ ደረሱት ዜጎች በፓስፖርትና ቪዛ መስፈርት እንዳይንገላቱ ለማድረግ ነውም ተብሏል።
ይህም በሁለቱ ሀገራት መካከል አዲስ ያልተገደበ የጉዞ ስምምነት እንደሆነ ተጠቀሰው። የዚምባብዌው ፕሬዝዳንት ኢመርሰን ምንጋጋዋ ሁለቱም ሀገራት አፍሪካዊ በመሆናቸው ዜጎች ያለ ቪዛ እንዲንቀሳቀሱ ስምምነት ተደርሷል ብለዋል። ዚምባብዌና ቦትስዋና የፓስፖርት ማነቆችን በማፍረስ ግንባር ቀደም ሲሆኑ እርምጃው ወደ ጠንካራ አፍሪካዊ አንድነትና ትብብር የሚወስደውን እርምጃ የሚያመላክት ነው ተብሏል። ይህም የጋራ መግባባትና የኢኮኖሚ እድገት ለማጎልበት አህጉር አቀፍ ቁርጠኝነትን እንደሚያሳይም ተገልጿል። ሲሸልስ፣ ጋምቢያና ቤኒን ለአፍሪካ ጎብኚዎች ከቪዛ ነጻ መግቢያ መፍቀዳቸውን አፍሪካ ኒውስ ዘግቧል። እንግዲህ ተመልካቾቻችን ከኢትዮጵያ ቴሌቪዥን በቀጥታ የተላለፉላችሁ የምሽት ዜናዎቻችን እነዚሁ ነበሩ። በሰላም በል።